እንደ ሀገር ምርትና ምርታማነትን ለማሳደግ የተያዘውን እቅድ ከግብ ለማድረስ እየሰራውን የሚለው የኦሮሚያ ክልል ግብርና ቢሮ በበልግ ወቅት ከአንድ ሚሊዮን በላይ ሄክታር መሬት በተለያዩ ሰብሎች ለምቷል ብሏል ከዚህም 25 ሚሊዮን ኩንታል ሰብል መሰብሰብ መቻሉንም አንስቷል በምህር ወቅት ከለማው አጠቃላይ 94 ሚሊዮን ሄክታር መሬት ውስጥም 6 ሚሊዮን የሚሆነው በክላስተር የለማ ነው ያለው ቢሮ በበጋይ ስንዴ ምርት ስራም 24 ሚሊዮን ሄክታር መሬት መልማቱንና ከ105 ሚሊዮን በላይ ኩንታል የሚጠበቅ መሆኑን አንስቷል በጋ ስንዴ ላይም ከፍተኛ የሆነ ትኩረት ሰጥተን እስካሁን ድረስ እየሰራ ነው ያለ ነው 26 ሚሊዮን ሄክታር የሚሆነውን በበጋ ስንዴ እንሸፍናለን ብለን እየተንቀሳቀስ ነው ያለ ነው ከዚህ የተነሳ 16 ሚሊዮን ሄክታር የሚሆን መሬት ተዘጋጅተዋል ማለት ነው ከዚህ ከተዘጋጀው መሬት ውስጥ 863 ሄክታሩ ደግሞ በዘር የተሸፈነበት ሁኔታ ነው ያለው ማለት ነው እስከ ትናንትናው ድረስ ይሄ በስፋት የምናስቀጥል በዚህ ሳምንት ትልቅ ልዩነት ይመጣበታል ብለን ያሰምንበት ስራ ነው ማለት ነው ስለዚህ በስንዴው ላይ በበጋው ስንመለከት ከዚህ በፊት ታይቶ በማይታወቅ መልኩ 185 ሚሊዮን ኩንታል ይሰበሰብበታል ተብሎ ይገመታል ማለት ነው ክልሉ በግብርናው ዘርፍ እንደ ትልቅ ኢኒሽቲቭ ከያዛቸው መካከል የሩዝ ምርት ተጠቃሽ ነው በአመቱም ከ1 ሚሊዮን በላይ ሄክታር መሬት መልማቱንና ከ44 ሚሊዮን በላይ ኩንታል ምርት የሚጠበቅ መሆኑን ያነሱት ኃላፊው ለቢራ ፋብሪካዎች የሚቀርብ የገብስ ሰብልን በማምረት ረገድም ከፍተኛ ውጤት ተመዝግቧል ብለዋል የቢራ ገብስ እንደምታውቁት ከውጭ ሀገር ነው ስናስገባ የነበረው ከሁለት ዓመት በፊት የቢራ ገብስን ከውጭ ማስገባቱን አስቁመን በዘንድሮ አመት ደግሞ የቢራ ገብስ ከውጭ ማስገባቱ ብቻ ሳይሆን ለምድ የቢራ ገብስን ወደ ውጭ ማላያክ የማንችልበት ሁኔታ ምንድነው የሚከለክለን የምለውንም ጭምር እያሰምንበት እየሰራንበት ያለ ሁኔታ ነው ከዚህ የተነሳ የቢራ ገብስንም ስንመለከት በየአመቱ የቢራ ገብስ እየጨመሬ ነው ማለት ነው በመሬትም በምርትም ጭማሪዎች እያሳየን ነው ያለ ነው ዘንድሮ እንደ ምሳሌ 250 ሄክታር በቢራ ገብስ እንሸፍናለን ብለን ነው ያሰምነው ወደ 314000 ሄክታር ከ100% በላይ በቢራ ገብስ መሸፈን ችለናል ማለት ነው። ምርቱንም ስንመለከት ከ10 ሚሊዮን ኩንታል በላይ ይጠበቅበታል ማለት ነው ኢትዮጵያ ከፍተኛ ዶላር ከምታገኝባቸውን የሴትፎች መካከል የቡና ምርት ተጠቃሽ መሆኑን ያስታውሱት ኃላፊው ለጥራቱም አርሶ አደሩ ማህበረሰብ ትኩረት ሰጥቶ መስራት እንዳለበት አሳስበዋል የቡናን ጨምሮ ዘርፈ ብዙ ችግኞች በአረንጓዴ አሻራ መርሃ ግብር መተከላቸውንም ኃላፊው አንስተዋል የጽርቀት መጠኑ ከፍ እንዲልም ሁሉም የክልሉ ማህበረሰብ መረባረብ አለበት ብለው ከነገ ጀምሮም በክልሉ ዘመቻ የሚካሄድ መሆኑን አንስተዋል ከነጌ ጀምሮ ሁሉም ክረምት የተከለውን ችግኝ ከተማ ላይ ያለው ህብረተሰብ ገጠር ላይ ያለውም አርቢቶና አርሶ አደሮቻችን ሁሉም ክረምት ላይ የተከሉትን ችግኝ እንክብካቤ እንዲያደርጉ ከነገ ጀምሮ እኛ ጥሪ ያስተላልፈናል ምርትና ምርት አማነትን ከማሳደግ ባሻገር በእርባታው ዘርፍ ማበረታች ውጤት እየተስተዋለ መሆኑን የክልሉ ግብርና ቢሮ ኃላፊ ጌቱ ገመቹ ገልጸዋል በተለይም በማር ምርት ትልቅ ትኩረት መሰጠቱንና ለአርብተ አደሩም ድጋፍ እየተደረገ መሆኑን ገልጸዋል ዘመናዊ ቀፎ አቅርቦት ላይ ከፍተኛ ትኩረት ሰጥተን እየሰራ ነው ያለ ነው ዘንድሮ ወደ አንድ ሚሊዮን የሚሆን ዘመናዊ ቀፎ ለአርሶ አደሮቻችን ለአርብቶ አደሮቻችን እናቀርባለን ብለን እንቅስቃሴ ውስጥ የገባንበት ሁኔታ ነው ያለነው እስካሁንም ወደ 220 ሺህ የሚሆኑ ቀፎችን ለአርሶ አደር አርቢቶ አደሮቻችን ማቅረብ ችለናል ሀገሪቱ በእንስሳት ሀብት በአለም ከቀዳሚዎቹ ተርታ ብትሰለፍም የሚጠበቀውን ጥቅም ግን እያገኘቻ መሆኑን ሀላፊው ጠቁመዋል በመሆኑም በሰው ሰራሽ መንገድ ላሞችን በማዳቀል ከዘርፉ ጥቅም ለማግኘት እየተሰራ ይገኛለን ብለዋል በሰው ሰራሽ ማዳቀልን አስመልክቶ በዘንድሮ ዓመት ወደ 15 ሚሊየን ላሞች በሰው ሰራሽ ማዳቀል ዘዴ እናዳቅላለን ብለን እንቅስቃሴ ውስጥ ገብተናል እስካሁን ድረስም በጣም ጥሩ በሆነ መልኩ ወደ ሺህ የሚሆኑ ላሞች ግደሮችን ማዳቀል ችለናል ማለት ነው ይሄ አምና ጋር ስናስተያይ አምና ወደ 25 ዓመቱ ሙሉ ስንጠቀም ነበር አሁን ላይ ግን በስፋት እየሄድንበት በዚህ ዙሪያ ላይ ሰፊ ርብርባውን አድርገን ነው ቅድ በላይ መንቀሳቀስ እንዳለብን ያየንበት ሁኔታ ነው ያለው ማለት ነው እንደውም ያክልል በግብርናው ዘርፍ አመርቂ ውጤቶች እየተስተዋሉ ነው የሚሉት ጌቱ ገመቹ ይሁንና ጊዜውን ያሉ አጀዝና በክልሉ በርካታ አካባቢዎች እየተከሰተ ይገኛልን ብለዋል በመሆኑም ምርትና ምርት አመኑቱ ላይ ተጽዕኖ እንዳያሳድር የክልሉ ማህበረሰብ ስብል መሰብሰብ ላይ መረባረብ እንዳለበትም አሳስበዋል